የአሸባሪው የህወሓት ኃይሎች በየደረሱባቸው አካባቢዎች በንፁሃን ዜጎች ላይ አሰቃቂ ድርጊትን ስለመፈጸማቸው ተፈናቃዮች ይናገራሉ። የሽብር ኃይሎቹ ግድያን ጨምሮ አስገድዶ የመድፈርና የንብረት ዘረፋ ወንጀልንም ይፈጽማሉ። ሪፖርተራችን ይመራደም የአሸባሪ ቡድን በራያ ቆቦና አካባቢው ኗሪዎች ላይ የፈጸመውን ድርጊት በተመለከተ ከቦታው ተፈናቅለው በደሴ ከተማ ከተጠለሉ ዜጎች መካከል አንድ የአይን እማኝን አነጋግሮ ተከታዩን አድርሶናል። ተከታትለን እንመለስ። ልጅ አራት አምስት ልጅ ዘን የወጣ ነው። ህጻናት ናቸው። 10 ዓመት 15 ዓመት በታይ የሆኑ ልጆች ነው ይዘን የመጣ ነው። አይናችን ጉድ እያየ ነው የመጣ ነው። በቃ ስንመጣ ማለት ነው እንዳለ ቁስለኛ ነው፣ ሬሳ ነው የምታየው። ስትመጣ በቃ አይንህ ጉድ እያየ ነው የምትመጣው። ራያ ቆቦ ላይ ማለት ነው። ጭቃ ነው፣ ክረምት ነው፣ ሰዓቱ ጭቃ ነው። በጭቃ እየተነከርነ ጥይት በላይታችን ላይ የጥይት ሮምታ እየተተኮሰብን የወደቀውም እየወደቀ አንዷ ከራያ ቆቦ ማለት የአንድ አመቱን ልጅ አዝላ የሶስት ወሩ ሊጥላ ነው የመጣው። እኔ ልጆችን ይዤ አምልጫለሁ። የኔ ልጅ ባይደፈሩ የጎረቤቶች ልጆች አራት አምስት ልጆች ከኛ አካባቢ እንኳን ተደፍረዋል። እድሜያቸው 12 አመት ጀምረህ ወደታች ነው ያሉት። ደፍረዋቸዋል፣ ንብረትም ጭነዋን ዘርፈዋል። ኤፊሰሩን እያቀረበ የራሱ ወጣት ብቻ ሳይሆን የእኛንም ወጣት ትጭናለህ አባህ እያለ መሳሪያ እየደቀነ ከደረቱ ላይ ኤፊሰሩን ሲኖትራኩን እያቀረበ የቆቦ ንብረት የራያ ቆቦ ንብረት ማለት ነው። አንዲት ቁራጭ ሀይላንድ ራሱ አናገኝም። አሁን ቤታችን ስንሄድ ቤቱንም ያቃጠሉበት አለ። የብልጽግና ደጋፊ ነው የተባለውን አካል ጭራሽ ሚኒሻ ነው ወይም አመራር ነው የተባለውን ቤት አውድመዋን አቃጥለውብናን። እያንዳንዱ ኮንቲረርም ብትሆን ነው ምልህ ራያ ቆቦ ብንመለስም ምንም የለንም። ባዶ አውድማ ነው፣ ምንም የለም። ጭነውታን ዘርፈውታን ሴቱንም ደፍረዋል። አባቶችን ሰውን ሰው ያቃጥለው አንዴ በስለት ቆርጠው ብቻ መግደል አይደለም እነሱ እየሰሩት ያሉት ማለት ነው። ከቤት ውስጥ እያስገቡ ሽማግሎችን አቃጥለዋቸዋል። ቤቱን እያቃጠሉ ጋዝ እየረጩ ቤቱን አቃጥለውታል። እና ሽማግሌ ባልቴ ሽማግሌ ሳይፈሩ ነው ያቃጠሉት። ወጣቱን ብቻ አይደለም ንጹሃንን ጨፍጭፈዋል። የሚሮጠውን እየሮጠ ሊሸሽ ነፍስ አውጭኙን አጣብቂ ውስጥ ገብቶ ሲሮጥ እየደፉ ነው። እናቶች ስለምን ነው የሚደፈሩት? ህጻናት 12 ዓመት በታች የሆኑ ልጆች ምን ነው የሚደፈሩት? ምን አረጉ? ደሴ ሆስፒታል፣ ወልዲያ ሆስፒታል የመጣ ስንቱ ህጻናት አለ ተደፍሮ ማለት ነው ራያ ቆቦ ላይ። እና ራያ ቆቦ ወድሟን ሰውም የለውም